ማይሙ ዙ ከቀጠልን ህፃንልሽ ከናት ማጠር ውስጥ ማግኘት የሚቀር ጉዳይ ይመስላል ኤክቶ ላይፍ ስለሚባለው ነገር ልንገራ እኔ ከሞትኩ ሌላ ታግባ አይባል السلام عليكم ورحمة الله وبركاته سلام ديتنا شوني الحمد لله جيك بتعم دلاني ان انت بيا الله شوك بت سلام نولين زاري كومن نيم النورة انت تلمدو لان انت ياستم بغالو انديوم زن عدرقالو بيا سمكوا شون فيديو يجي الله شوك بتشالو لزي چانال عدس ناشو سبسكرايب عدرقوا اس كومن سرالار عدس كونا شو سبسكرايب بمدرق يهنن ويب چانال تقلاقلو حاسا بستايت كومنت مدرقا شون اندات رسو تياك ام چالال فيديونم لليلوش سوو شير بمدرق انت تاقزون يفلقالو ياو سمونون የተስተካከለውን ቻናሌ አልহামዱሊላህ ወደ ድሮው እየተመለሰ ይመስለኛልና የናንተ ገዛ ሆንም ያስፈልገኛል ሼር ያደርጋችሁ ቻናሌን ወደ ድሮውን መልሰው ያው ሞቷል እያነሳ ነው ነው አሁን እየሞከረን ያለ ነው ግን ደግሞ አላሳፈረንም እየተነሳ ነው ማለት ነው ቻናሉ እናንተም ሼር ያደርጋችሁ ለምታበረታቱኝ አላህ ጅዛችሁን ይክፈላችሁ والله በጣም አመሰግናለሁ በጣም ነው ደስ ያለኝ እና ደግሞ ከዚህ በፊት ስለ ምስኪኖች ለድሆች አውርተን ነበርና የባንክ አካውንቱን ቶላ ሳውቀን ያላችሁኝ የተወሰናችሁ ልጆች አላችሁ ኢንሻአላህ ሰሞኑን የሆነ አካውንት ሰጣችኋለሁ በዛ አካውንት ይቻላችሁትን ታደርጋላችሁ ማለት ነው ኢንሻአላህ እስከዛው ግን ጠብቁኝ ኢንሻአላህ የማይቀር ነገር ነው ይሄ ወደ ቪዲዮ ንግባ በጣት አሻራ ስልካችንን ሳይሆን ልባችንንና ጭንቅላታችንን እንከፍትበታለን አሁን በመነግራችሁ ሁኔታ በርግጠኝነት እምነታችሁን ትቀይራላችሁ እስካሁን የምገራርሙ ሁኔታዎችን የነገርኳችሁ ዛሬ ላይ ክፍል 51 ደርሰናል ሁሉም የሰው ልጅ ሲፈጠር የተለያየ የጣት አሻራ አለው አይደንቲካል የሆኑ መንታዎች ራሱ የጣት አሻራቸው በፍጹም አይመሳሰልም ይህ ሁኔታ በ1880 በፍራንሲስ ጋልተን የተገኘ ሳይንሳዊ ግኝት ነው ከዛ በፊት ማንም ይህንን ሁኔታ በፍጹም አያውቅም ነበር ቁርአን በሱረቱ ልቅያማ ምዕራፍ 75 አንቀጽ 3 እና 4 ላይ أيحسب الإنسان ألا نجمع عظامه بلا قادرين على أن نسوي بنانه يسو لج كموتو بحالا أتنتو تشاتشون سبسبن سو يمان نادر قاتشو يبسلا تشوالن دي يد آتاتشون جافراسو مسرات لاي تشايو تشنن الله يجيد آتاتشن جاف بدا موسم سمونا سلمياك سلفت درات تشارات مضوامتات بفي تيهنن ونتا قلتن በቁርአን ለማመን ይሄ ብቻ በቂ አይደለም አልበቃችሁም በቀጣይ ቪዲዮ በተመሳሳይ ፕሮግራም እስከምንገናኝ አላህ ይጠብቃችሁ አሜን በጣም በጣም የሚገርም ነው ነገር ግን ሐቢቢ አንድ ቅር ያለ ነገር አለ ባክግራውንድ ሙዚክ ሰላም እንዴት ናችሁ ለዛሬ ሁለት ወሬዎች ከዚህ ከጀርባ የምትመለከቱት ህንዳውያን ባልና ሚስቶች ናቸው ነገር ግን ሚስትየው በህይወት የለችም ይቺ የምትመለከቷት አሻንጉሊት ናት እና አክፋት ያለችው አሻንጉሊት ናት እና ጉዳዩ የሚጀምረው 2021 ላይ ነው ጥንዶቹ በጋራ ለአመታት ኖረዋል ነገር ግን ሚስት 2021 ላይ በኮሮና ቫይረስ የተነሳም በ39 አመቷ ህይወቱ ያልፋል ባል በምራባዊ ቤንጋል ግዛት ውስጥ ኗሪ ነበርም እንደዚሁም የመንግስት ሰራተኛ ነበር በጥረታ ከተገለለ በኋላ ከሚስቱ ጋር ቀሪው ዘመኑን ያሳለፈ ነበር ኮሮና ግን ሁለቱን ጥንዶች ለያያቸው ታዲያ ሚስት በመጨረሻ ሰዓት ቃል አስገብተው ነበር ከኔ ውጪ ሌላ ሴት እንዳታገባ በሚለው ታዲያ እሷን መታሰቢያ ማድረግ በሚል በአሻንጉሊት መልክ አሰርቶም ቤቱ ይዟት ከብቷል አሻንጉሊቷ 3000 አሜሪካን ዶላር ይወጣባት ሲሆን 6 ወራት እርሷን ለመስራት ደግሞ ፈጅቷል የተባለው የቀድሞ ሚስቱን እንድትመስል ተደርጋ ተሰርታለች ታዲያ ጧት ሲነሳ እቺን አሻንጉሊት ያታል ከጎኑ ተኛለች ሚስቴ ያለች አይነት ስሜት ይስማኛል ብሏል ካሻንጉሊቷ ጋር በተያዘ ቤተሰቦቼ በጣም ተቃውሞኛል በተለይ የራስን ህይወት መጀመር አለብም በቃ እሷ አልፋለች የሚል ነገር ተናግረው ይነበረም ግን በፍጹም አይሆንም ቃላውና ከብራለው ብሎ ይሄ እንግዲህ በፍቅር የተሰበረ ልብ ያለው ሰው እርሷን ዳግም ቤቴ አምጥቻታለሁ ብሎ ባሻንጉሊት መልክ ይዟት መጥቷል ሁለተኛው ወሬ ደግሞ የህንድ ጎረቤት በሆነችው ፓኪስታን ውስጥ ነው የሚገኘው እነዚህ ምታያቸው ሙሽሮች በቅርቡ የጋብቻ ስነ ስርዓታቸውን ፈጽመዋልና በሀገሪቱ ከቅርብ ጊዜ ወዲህ ሽንኩርት በጣም በከፍተኛ ዋጋ እየተወደደ መጥቷል ታዲያ በፓኪስታን በሰርግለት የወርቅ ሽንኩርት እንደተለመደ ነው ይሄ ባል ግን
ورق كمستات شنكورت بتاعهم ودنا وبلو شنكورت نجدي بكيلو جستو لسرق والت لميستوم ستو اللي تبالو كرسوب والا نجدي مكنانيا بزوان انتوكرة تاقين فال منغستن بزي منغر مكوم فالقالو يوغان ودنات لي منم لي سرانا لي عرقا قال شالن بميل شنكورت لميستو بسرقو كان بمستات تقومون قل سوال نيجر مكورو تلوشو شنكورت كتغابو والا عندون سامنت بشنكورت هيتشجرو مالدر والا كن بيتشي يلبلو هين شنكورت يني طلوش نو قالالچ ودا مجمراو طندوچو سنملس لذا يات نغير بتام تشجر نو بتام اسچجاري نو مالت ميستوچ سيموتو بيموتو ساعات قال مياسغبو ميستوچ بتام كباركو اني كموتكوين ليلا ميشت انداتا غبا راس ودادنتكون والله اني كموتكو سردو ايبقل ميلو ابابال ايه نو اباكاج شيچ الله انفرو ايه በጣም ከባድ قال ነው والله እኔ ከሞትኩ ሌላ ታግባ አይባል አይባል እና እንደዚህ አይነት قال ማስገባት ይቅርባችሁ እህቶች ጥሩ አይደለም ተው ይቅርባችሁ والله ሁሌ ቁርአን ውስጥ ሳነብ ማለት ነው አንድ በጣም የሚያስፈራኝ አንድ ቁርአን አያ አለ الله سبحانه وتعالى በቁርአን ውስጥ ምን ይላል قل هل انبئكم بالاخسرين اعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا قل بلاتوا أنت محمد هل أنبئكم لنقراتشون دي بالأخسرين أعمالا كمان نبلي سراچون يكسروا سوج يكسرت اغله يهون سوج كهولم بلاي تلك يهون كيسار يمياغاطماچو سوج انما ندهون لنغراچو دي بلاچو الله سبحانه وتعالى انما ناج الذين ضل سعيهم في الحياه الدنيا ان ذا بدنيا هيوت لي يميسروت سرا يتممنا يتبلاش يهون سوج جن وهم يحسبون انسو جن يحسبالو انهم يحسنون صنعا انسو ملكام نغير يسرو يمسلاچو ودا الله يتقربوا يمسلاچوال دغاغ نغروچن يسرو يمسلاچوال كنت تلك يونه خساره وسناچو انزي ناچو يكسرت طغله يدرسو تي الله سبحانه وتعالى اسباچوتا الله رف بيبلز بتام بزو مسلموچ مالن رسول الله صلى الله عليه وسلم يما يگباچون يحل كف زي ادرواچو لا الله يميگبون مبت لرسول صلى الله عليه وسلم سيساتو اللهن اندميكجلوت اللهن اندميودوت كالله تسفا اندميادرگوت كالله ارداتان اندميطيقوت كرسول سيطيقو كملكام سوجاچو كدغاغ سوج كعلماءوج سيطيقونا تسفا سيادرغو بزي نغراچو يا رسول الله شمغلنا يمياغنيو يا الله ان تلك يونه بوتانا تلك يونه درجه يمياغنيو يمسلاچو ديناچو لي اديس نغر سيچمرو يتلايو بدعاوش لي سيچمالقو ديناچون بسميت سيغفو ود الله يتقربو يالو يمسلاچو كنت تلك يونه كساره وسط نيالو دغاغ سوج لي علماءوج لي تسفى ميادرغوت درسولين يالو يميطارو سوج عند الناس يكسر سويلم عند الناس يكسر سويلم والله لازم نو انذي سوج الله يطبقنا كنسو يتلاقي سرا سرتو الله فيك يقربال الله غني يوم القيامه لي من يلال وقدمنا الى ما عملوا من عمل ود سروت سرا متاننا يسروت سرا تقللو عند ترارا تقللو يسجدوا الصلاه ياوطوا الصدقه يردوت مسكين يردوت يتيم يعني ادرغوت ملكام نغير يلم يعني هلو قول لو كمرو بامتو بسات فجعلناه هباء منثورا منم اين التقم اندليلو يميبون قلبا لرقنا من الله سبحانه مكنياتو مسارتو نعقيدة ويتبلاش يسلونا معلوم ستازي هلو قزي ما ننيون مسراس انسارا حق لين يال لنوي اسلمنا اهين النوي ميزل يا رسول صلى الله عليه وسلم تككلن يومن قد اهين نوي بلن ما سبينو ربنا والله عند زاكال هنا بتقام عدقا الله كان نسو يتبك سبحان الله زاريقن انيام اللين يال لنو ያሳፈረ አርበታ ሴቶች ይሉ ወንዶች ይልን በቃ ሁላችንም ተብላሽተናል አላህ ሂዳያ ይስተን ወላሂ በዚሁ ከቀጠልን ወደፊት ምን ሊሆን እንደሚችል በጣም ማሰቡ ቀላል ነው እና ባካችሁ አሁን ጠንቀቅ ብንል ነው የሚያዋጣን በዚህ ጉዳይ ኢንሻአላህ ቀጣይ ሌላ ቪዲዮ ሰራላችኋለሁ በዚሁ ከቀጠልን ህፃናልሽ ከናት ማጸን ውስጥ ማግኘት የሚቀር ጉዳይ ይመስላል ኤክቶ ላይፍ ስለሚባለው ነገር ልንገራችሁ ህፃናልሽ ከናት ማጸን ከመወለድ ይልቅ በላብራቶሪ ውስጥ በግሮስ ፓድ በሚባሉ ነገሮች ወይም ደግሞ በአርቲፊሻል ማጸኖች መወለድ የሚያስችል ቴክኖሎጂ ነው ይህን ነገር የሩቅ ዘመን ቴክኖሎጂ አርገን አስበነው ነበር ነገር ግን ቅርብ ነው በእኛም ዘመን ላይ በእኛ አድሜ ላይ የሚተገበር ይመስላል ይሄ ግሮስ ፓድ ውስጥ የሚወለደው ወይም ደግሞ የሚመረተው ልጅ ሙሉ ለሙሉ ሰው ሆኖ ነው የሚወጣው ኤክቶ ላይፍ በፋሲሊቲ ደረጃ ነው የሚሰራው
باندم فاسيليتي وست 75 لابوچ ينورالو باند لاب وستم 400 جروس باد ويم دمو اندزيانات ارتيفيشال ماصروچ አሉ ጻለጅ ለሞራል ወይም ደሞ በዚህኛው ቋንቋ ለማምረት ብንለው ይቀላል አንድ አመት ጊዜ ይፈልጋል እና ማንድ ፋሲሊቲው 75 ላብራቶሪ ካለና አንድ ላብራቶሪ ደሞ 400 ግሮስ ፓድ የሚይዝ ከሆነ አንድ አመት ውስጥ 30000 ህጻናትን መውለድ ወይም ደሞ ማምረት ይቻላል ሳይንቲስቶች ሆነ ይሄ ነገር በጣም ብዙ ጥቅም አለው ብለው ይከራከራሉ እዛም ውስጥ በወሊድ ወቅት እናቶች መሞት ያቆማሉ የሚለው መከራከሪያ አንዱ ነው እንደነሱ ከሆነ በአመት ከ300000 በላይ እናቶች በወሊድ ወቅት ይሞታሉ አሁን የነገርኳችሁ የዚህ ነገር በጣም ትንሽ መረጃ ነው በዚህ ነገር ምን አይነት ሐሳብ አላችሁ በጣም ነው የደነገኩት ቪዲዮ እንዳየሁት ይሄ ማለት እኮ በቃ ወደፊት ልጆች ወይንም ህፃናቶች በፋብሪካ ሊሰሩ ነው ማለት እኮ የሰው ልጅ በፋብሪካ ኢና ሊላሂ ወኢና ኢለይሂ ራጂዑን አረ ወዴት ነው ይሄድን ያለነው አረ ወዴት ነው ወገን ብቻ እስኪ ከዚህ ሙድ ወጣ እንበልና ዘና እንበል እስኪ ቋንቋዎችን አስተውላችሁ ታቃላችሁ በተለይ የቱርክ ቋንቋዎችን የትርኩ ቋንቋ በቃ ስትሰሙት ታብላችሁ ነው የምትስቁት ማለት ነው ቋንቋቸው ዝም ብላችሁ ስሙትማ በቃ ዝም ብሎ ፈገግ ነው የሚያስብላችሁ ለምን እንደሆነ አላውቅም ሲወሩ በቃ እስኪ አንድን ቃል በተለያየ ቋንቋዎች ሲጠሯት የሚያሳይ ቪዲዮ ነውና አንድ ላይ እንየው ፈታ ትላላችሁ አብራችሁን ቆዩ አንተ ቸራም ታማኝ ያዲ ሰውታ ኸሊ ተሰሊ ቢትሪ ኦሲ ቦሲ ቢማይ Novi Irk. Novo Kronos. Novi Ho. Novo Leto. Novi Ro. Novo Godina. Novi Ro. Novo Godina. Novo Godina. Arafat Araga. Leila Mal. Zebra. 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 Uraha. Minja. Sima Uma. Nusa. Malay. Olumay. Yimi Dahiya. Demir Furu. Sekboko. Zebra. Zebra. Zabach. Zebra. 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 Zebros. Zebra. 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 ሌላም አለ ስከጥግ ነው ፈታ ምንልበት ሳንጀ ይሄ ደሞ ጦጣ ነው ሺሚያ ማካኩ ክሊን ሰር ዊዱ ማይሙ ማዮ ሞኝ ማይሙ ማይሙኒ ማይሙ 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 አሬ ብቻ ያረጋግ ፈታም ያረጋግ ረላሽ አሬ ምጆ እንቀጥልስኪ ካት ድመት ካት ካት ባሳ መኡ ኩያኒ ሙር ቻኦ ቺማ መኡ ነኮ ቡሲ ቦሰ ቡሲ ቡሳ ቡስ ፒሶ ብሰ ቡስ ኬዲ ሙር ኬዲ ጀዱ ኬዲ ኬዲ ኬቱ ካቱ ሄቱ ኬት ካት ኬት ኮ ኬት ኮ ካቲ ኮ ካታ ካቱዋ አልቅት ጋቶ ጋታ ጋት ጋታ ጋቱ ያቱ ጋቶ ጋቶ ጋት ጋቶ ጋት ቆጥካ ካዲሳ ቆጥካ ቲሳ ማጭካ ካዲሳ ማጭካ ማቼ ማጭካ ማቼ ማጭካ ፒሲካ ቦስካ ማጭካ ቡስሃ ማጭካ ኪሽካ ማጭካ ቦስካ ፓካ ኢንጃክበ ጎርባ አጊናሞዋ ቢዘና ጉርባ ካስ ጉርባ ያለ ቢሳ ባሳ ከንቦ ባሳ ከንቦ ፓካ ኢምቦ አልቅት እምባካ ኩትስ እምባካ ካቲስ ቺጅክ አቱስ ቲስ ከፍቱ ያንጎ ሙኮላ ኦንራ መኡ ኒያቡ ቦላ ቦምባ ኦሎቡ ኒያቡ ቢራው ቢራሉ ድመ ኒያቡ ኦክ አላላ ቦቦኪ ኩቺን ጉሊ ኩቺን ፐሌ ኩቺን ሆኔ ኩቺን ማሌ ፒሺ ፐሾ ማሽ ፒሺ ሚሽክ ሚሽክ ፒሺ ፑሽክ ፒሺ ሙሽክ ሚሽክ ሙሽክ ፒሺ ፒሺ ሚሽክ ሚሽክ ፒሺ ኩሻክ ፒሺ ሚሽክ ሚስ ኪሽቲ ፒሺ ምስክ መሸ ሁሽኬ ፒሺ ከሽኬ ሚሽክ ኪሽ አምሽ ኪሽኬ ሚሽክ ሁሽኬ ከሽ አራድክም አድክም ናቸው መጀመሪያ ካብ ሰምታችሁ ሙር የሚባል ውር ቢልቃለው አልኩ ሙር
አቤት ቋንቋ አቤት ቋንቋ አንዴ መጨረሻ ሶግ ዱዝ ተመሽታችሁ አላ ሁላችሁም ይሄን ቪዲዮ ላይክ ማድረግ እንዳትረሱ። በቀጣይ እስክንገናኝ በያላችሁበት ሰላም ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ቪዲዮን ከመዝጋታችሁ በፊት የመጀመሪያው ኮሜንት ላይ አዲስ የከፈትኩት ቻናል አለ ልጅ ሙአዝ ብሎግስ፣ ሁላችሁም ሊንኩን በመጫን አዲሱን ቻናላችንን ሰብስክራይብ አድርጉ። ይመቻችሁ።